ከዛም ማለፈ ሲል ሎሌዎቹ በሰረገላ አስቸከመውት በልልታና በሆይታ በአደባባይ መሃል ይዘውት እንዲሰሩ ያደርግም ነበር። የህመሪ ከጭካኔው የተነሳ በሰው ልጅ ስቃይ ይዝናናል። ሲያሻው በቁምህ ላዞች ይሰጣል። ሲያሻው ደግሞ አንገትህን ቀልቶ ፍሪጅ ውስጥ ያስቀምጣል። ስሜት አልባውንና አጥንት ሰርስሮ የሚገባውን አስፈሪ ፊቱን በመመልከት ብቻ የዚህን ሰው ጭካኔና አረመኔነት መገንዘብ ቀላል ነው። ኢዲ አሚን ዳዳ ኡሚ ይህስም በተለይም የገፈቱ ቀማሽ ለነበሩት ኡጋንዳውያን ዘንድ ዛሬን ድረስ ልባቸውን የሚያሸብር አስደንጋጭ ስም ነው። ከስሙ እኩል አብሮ የሚታወሰው በስልጣን ዘመኑ በሰው ልጆች ላይ የሰራው ግፍና ነውር ሲሆን ይህ ሰው በስልጣን ዘመኑም ከግማሽ ሚሊዮን በላይ የሚሆኑ ሰዎችን ነፍሳቸውን እስከ ወዲያኛው እንደሸኘ ይነገርለታል። ይህም ቁጥር ከጠቅላላ የኡጋንዳ ህዝብ ቁጥር 0.5 በመቶ የሚሆነውን ይወክላል። መስሎ ካልታየው ማንም ከዚህ ሰው እጅ የማያመልጥ ሲሆን የስራ ባልደረባ ዘመድ አማድ ጓደኛ እንኳን የማይመርጠው ኢዲ አሚን የገዛ ሚስቱን እንኳን ሳይቀር በጭካኔ ሰውቷል። ታዲያ ኢዲ አሚን ዳዳን ለየት የሚያደርገው ወደር ያልተገኘለትና ፍጹም ሰብአዊነት የማይንጸባረቅበት ጭካኔ ሲሆን ሲያሻው አንገትን ቆርጦ ማቀዝቀዣ ውስጥ በመክተት ለሳምንታት የአንገትን ቁራጭ በማየት ሊዝናና ይችላል። ሲያሻው ደግሞ የገደላቸውን ሰዎች አስክሬን ለአዞዎች በመመገብ ሊደሰት ይችላል። ከዛ ማለፍ ሲል ደግሞ የሰው ልጅ ስጋን በመብላትና ደሙን በመጠጣት እርካታን ሲያገኝ ታይቷል። ታዲያ ይህ ሰው ማን ነው? ለምንስ ነው እንዲህ ጭካኔን የተላበሰው? ይህ እጅግ አስፈሪና በመቶ ሺዎች የሚቆጠሩ ሰዎችን ህይወት የቀጠፈው አምባገነኑና የአፍሪካው ሂትለር የኢዲ አሚን ዳዳ አስደንጋጭ የህይወት ታሪክ ነው። ውልደቱና የልጅነት ጊዜውን ያሳለፈው ኩቦኩ በተሰኘች አነስተኛ የገጠር መንደር ውስጥ ሲሆን በጎሳ በተከፋፈለው ማህበረሰብ ውስጥ ከካክዋ አባቱና ከኑዋራ እናቱ ጋር ልጅነቱን አሳልፏል። እንደ አውሮፓውያን አቆጣጠር በ1946 ዓ.ም ግን የኢዲ አሚን ዳዳን ህይወት ፍጹም ሌላ አቅጣጫ የያዘበት ዓመት ነበር። በወቅቱም የሀገሩ የኡጋንዳ ቀኝ ገዢ የነበረችው የብሪቲን ጦር ለማስወጣት እንዲሁም ኬንያ ድረስ በመሄድ የሚዘምተውን የጦር ሰራዊት መቀላቀል ችሎ የነበረበት ጊዜ ነበር። ታዲያ ግዙፍነቱና 1.8 ሜትር የሚሆነው ቁመቱ ከሌሎች የጦሩ አባላት ጎላ ብሎ እንዲታይና የነበረበትን የትምህርት ደረጃ ማነስ በማካካስ የማዕረግ እርከኖቹን ማሻሻል የቻለበት ጥሩ አጋጣሚ ሆኖለታል። በመሆኑም ጨካኙን ኢዲ አሚን በከፊልም ቢሆን የሰራችው ብሪቲን ናት ማለት ይቻላል። እንደ አውሮፓውያን አቆጣጠር በ1962 ዓ.ም እንግሊዝ ሙሉ ለሙሉ ኡጋንዳን ለቃ ከወጣች በኋላ ኢዲ አሚን በአዲሲቷ ነፃ ኡጋንዳ ወታደራዊ ስርዓት ውስጥ ቁልፍ ሰው ለመሆን ቻለ። ታዲያ የኋላ ኋላ ፈጣሪ ኡጋንዳን ሊገጣት ፈልጓል መሰል ይህን ሰው ይምራሽ ብሎ ከስልጣኑ በሩ ላይ አወጣው። የተቀመጠበት ዙፋን የሰፋው የሚመስለው ይህ ሰውም የተደላደለ ስምና ስልጣን ካገኘ በኋላ የሚሰራቸው የጭካኔ ተግባራት እዚህ እንዛም ይሰሙ ጀመር። ተቃዋሚ የነበሩ ሰዎች በድንገት ደብዛቸው የመጥፋትና በአስተቃቂ መልኩ የሰውነት ክፍሎቻቸው ተቆራርጠው በየቦታው ሞተው የመገኘታቸው ዜና በሰፊው መናፈስ ጀመረ። ኢዲ አሚን የነበረውን ስልጣን ለማቆየት የተጠቀመበት ብቸኛ መንገድ ተቃዋሚዎቹን በመግደልና በማስፈራራት ብቻ ነበር። ታዲያ በወቅቱ የኡጋንዳ ጠቅላይ ሚኒስትር የነበረው ኦቦቴ ጋር ከፍተኛ የስልጣን ሽኩቻ ውስጥ ገብቶ የነበረ ሲሆን በመጨረሻም ጠቅላይ ሚኒስትሩ ለጉብኝት ወደ ውጭ ሀገር በሄደበት ወቅት ነበር ኢዲ አሚን መፈንቅለ መንግስት በማድረግ ለዘመናት ሲቋመጥለት የነበረውን የስልጣን ወንበር ላይ ተቆናጠጠው። እናም ይህ አጋጣሚ ነበር የኡጋንዳን ህዝብ ለስምንት ተከታታይ የጭንቅና የሰቆቃ ዓመታት የዳረጋትና የጨለማ ታሪክን ጽፎ ያለፈ ክስተቶችን ያስተናገደችው። ኢዲ አሚን ዳዳ በስልጣኑ ማግስት የወቅቱ የኡጋንዳ ብሔራዊ ባንክ ገዢ የነበረውን ሰው ጆሴፍ ሞቢሩ በወታደሮች ተይዞ ወዳልታወቀ ስፍራ እንዲወሰድ አደረገ። የክሱ ጽሕፈት የነበረውም አድማ በማስነሳትና ሀገር በመክዳት በወንጀል የሚል ነበር። የሞቢሩ ባለቤት ሆነ ዘመድ አዝማድ ያለበትን ለማወቅ የተቻላቸውን ያክል ጥረት ቢያደርጉ ሊሳካላቸው ባለመቻሉ ለወቅቱ የኡጋንዳ ፍትህ ቢሮ ኃላፊ ኬዮኑካ ጉዳዩን እንዲያጣራላቸው አሳወቁ። ከስድስት ቀናት በኋላ ግን በኡጋንዳውያን ዘንድ እጅግ ተወዳጅ የነበረው ኪዋኑካ በተመሳሳይ መልኩ ተሰወረ። የዓይን እማኞች እንደሚመሰክሩትም ጆሮዎቹ፣ አፍንጫውና ከንፈሩ እንዲሁም እጆቹ በከባድ ሁኔታ ቆስለውና ተኩላሽቶ እንደተገደለ መሰከሩ። ከጆሴፍ ሙቢሩ ጋርም በተመሳሳይ ቀን እንዲሁም በተመሳሳይ ጉድጓድ እንዲቀበሩ መደረጉ ተሰማ። እናም ይህ አስፈሪ ክስተት የኡጋንዳውያንን በሰቆቃና በፍርሃት የተሞላ ወደፊት ህይወት ጅማሮን ወለል አድርጎ ያሳየ ነበር። በኡጋንዳ የተማሩ ሰዎች፣ ፕሮፌሰሮችና ሐኪሞች እንዲሁም ጠበቃዎችና ተማሪዎች እለት እለት በስጋት እንዲኖሩ ሆኑ። ዩኒቨርሲቲዎችና የመማሪያ አዳራሾችም ጸጥታ ሰፈነባቸው። መጽሐፍት በአቧራ ተሸፈኑ። ድምፅን ከፍ አድርገው የሚከራከሩ ድምፆች በሽክሽክታና በለሆሳስ ተቀየሩ። እንደ አውሮፓውያን አቆጣጠር በ1972 ዓ.ም ከኢዲ አሚን ዳዳ የስልጣን ዓመታት መካከል ጎልቶ የሚወጣ ዓመት ነበር።
ምክንያቱም ደግሞ በኡጋንዳ የሚኖሩ ኤዥያውያን በአስቸኳይ ሀገሪቱን ለቀውጡ የሚል ድንጋጌ ታወጀበት ዓመት በመሆኑ ነበር። ይህም የተማረውን የሰው ኃይል እንዲሁም የኡጋንዳን ኢኮኖሚ መዘውር ይዘው የነበሩትን የሰው ኃይሎች ጠናርጎ ያስወጣ ሲሆን የሀገሪቱን ኢኮኖሚ መቀመቅ ውስጥ የከተተ ነበር። የሀገሪቱ የደመቁ የንግድ ማዕከላት የተወረረ ከተማ ይመስል ጭራሉ። የመማሪያ ቦታዎችም እንዲሁ ወና ሆኑ። በእነዚህ የተማሩ ሰዎች ምትክም እውቀትና ችሎታ የሌላቸው በተለያዩ ወንጀሎች የታወቁ ካድሬዎችን ሾሙ። ይህም እየደቀቀ ያለውን የሀገሪቱን ኢኮኖሚና ጠቅላላ ሁኔታ ይበልጥ ከድቶ ወደ ማጦ ከተተው። ህዝቡንም ሳይፈልግ ወደ አመጽና ብጥብጥ መግባት ጀመረ። የኢዲ አሚን ዳዳ ሌላኛው የጥላቻና ጭካኔ ገጽ የነበረው ደግሞ ሃይማኖትን መሰረት ያደረገ ነበር። የሙስሊም እምነት ተከታይ የነበረው ኢዲ አሚን ለክርስትና እምነት ከፍተኛ ጥላቻ ነበረው። ይህንን በግልጽ ያሳየው እንደ አውሮፓውያን አቆጣጠር በ1977 የአርችቢሾፕ ላይ በሀገር መቅዳት ወንጀል በሚል የፈጸመው ግድያ ላይ ነበር። ለኡጋንዳ ልማት መሰረት የነበረው የናይል ወንዝም በኢዲ አሚን የስልጣን ዘመን የአሰቃቂ ተግባሮቹ ደብዛ ማጥፊያ አመቺ ቦታ ሆኖ ያገለግል ነበር። የሚገድላቸውን ሰዎች አስክሬንም በዚህ ወንዝ ውስጥ በመጣል አሰፍስፈው ለሚጠብቁት አዞዎች ይመግብ እንደነበር ጭምጭምታዎች ይናፈሱ ነበር። ከዚህም በባሰ አሰቃቂ መልኩ ራሱ ኢዲ አሚን የሰው ደም እንደ ውሃ ይጠጣ ነበር። ይህንንም ያደረገው ከኖረበት ጎሳ ልማድ በመውረስ ሲሆን ኃያልነቱና ወንድነቱን ማሳያ ምልክት አድርጎ ይቆጥረው ነበር። ማንም ከኢዲ አሚን በደም የታጠቡ እጆች አያመልጡ። የሥራ ባልደረባ የሚሆን ዘመድ ለዚህ ሰው አይነ ውሃው ካልተመቸው ይወገዳል። የገዛ ሚስቱና የአራት ልጆች እናት የነበረችው ካያሚንን ጨምሮ ብዙዎች በዚህ ሰው እጅ አልፈዋል። ባለቤቱ ካያሚን በአንድ ወቅት በኢዲ አሚን ሕይወት ውስጥ ከፍተኛ ቦታ የነበራት የልጆቹ እናት በድንገት መሰወር መላ የአገሪቱን ሕዝብ ያስደነገጠና ትንፋሽ ያሳጣ ክስተት ነበር። ከተሰወረች ከአንድ ሳምንት በፊት ባለቤቱ ያሚንን ጥላ ለመጥፋትና ከሌላ ሰው ጋር የፍቅር ግንኙነት ስለመጀመሯ መረጃ ወጣ። በአስተቃቂ መልኩም ብዙም ሳይቆይ በኡጋንዳ ዋና ከተማ ካምፓላ ሰውነቷ በስለት ተቆራርጦ ተገኘ። ኢዲ አሚን የገዛ ሚስቱ በገዛ የራሷ እጅ ሰውነቷ እንድትቆራረጥ በማድረግ ፍጹም ጭካኔ በተሞላበት መልኩ ነበር የገደላት። ኢዲ አሚን ለሌሎች መቀጣጫ ይሆን ዘንድ የገደላቸውን ሰዎች አስክሬን በአደባባይ ላይ በመስቀል እንደ ማስፈራሪያነት ይጠቀምበት ነበር። በጥቅሉ 6 ሚስቶችና 60 ልጆች የነበሩት ኢዲ አሚን ለቁጥር የማይዳግቱ ሽሞችና ቅምጦችም ነበሩ። ከነርሱ የወለዳቸው ልጆች በውል ባይታወቅም 60 ሊደርሱ ይችላሉ የሚል ግምት አለ። በአምባገነን መሪው ዘመን ከግድያ ባለፈ አስገድዶ መድፈር እጅግ የተበራከተበት ነበር። የማንም ሚስት ትሁን ሴት ልጅ ለኢዲ አሚን ግድ አይሰጠውም ነበር፣ ያው ንጉሥ አይከሰስ ነውና በሂሉ። ኢዲ አሚን ከአይምሮ በላይ ከሆነው ጭካኔው ባልተናነሰም ለራሱ የሚሰጠው የተጋነነና ፍጹም ከእውነት የራቀ አመለካከትና ስምም አብሮ ይነሳል። ይህም ራሱን አንዴ የስኮትላንድ የመጨረሻው ንጉሥ ነኝ፣ በሌላ ጊዜ ደግሞ የእንግሊዝ ኢምፓየርን ወረር ያለው የሚል በራሱ ዓለም ብቻ የፈጠራቸው ቅዠቶችም ነበሩት። ከዛም አለፈ ሲል ሎሌዎቹን በሰረገላ አስሸክመውት በእልልታና በሆይታ በአደባባይ መሃል ይዘውት እንዲዞሩ ያደርግም ነበር። ታዲያ ይህ ራሱን የስኮትላንድ የመጨረሻ ንጉሥ ሲል የሚያንቆለጳጵሰው አምባገነኑ መሪ በ1978 መጨረሻዎቹ አቅራቢያ ሳያውቀው በራሱ ላይ መታነቂያ ገመዱን አዘጋጀ። ይህም የሀገሩ ሰው አልበቃ ያለው ኢዲ አሚን በነበረበት ከፍተኛ የመስፋፋትና የመግዛት ጥማት የተነሳ ጎረቤት ታንዛኒያን ለመውረር ጦሩን አሰማራ። ይህም አወዳደቁን የከፋ አደረገው። ውስጡ ተከፋፍሎ የነበረው ጦሩ ከታንዛኒያው ጠንካራ የጦር ኃይል ጋር አብራ በመሆን ወደ መጣበት ካምፓላ ድረስ ከመመለሱን ባለፈ ወራትን በፈጀ በሁለቱ ሀገራት መካከል የተካሄደው ጦርነት የአምባገነኑን መንግስት ገርስሶ እንደ አውሮፓውያን አቆጣጠር በ1979 በይፋ የኢዲ አሚን ግዛት ዘመን ተገርስሶ ፍጻሜው ታወጀ። የሰራውን የሚያውቀው ኢዲ አሚንም በፍጥነት ወደ ሊቢያ በማምለጥ ጊዜያዊ ጥገኝነትን ከወዳጁ መሐመድ ካዳፊ ማግኘት ቢችልም ብዙም ሳይቆይ ወደ ሳውዲ አረቢያ በመሰደድ ኑሮውን በስደተኞች መጠለያ አደረገ። በመጨረሻም ፈጣሪ የሰራውን ግፍ በማየት ከደልቃቃ ስልጣኑ በማንሳት የስደተኞች መጠለያ ውስጥ ከተተው። ይህንን መቀበል ያልቻለው ትዕቢተኛው ኢዲ አሚን ግን በተደጋጋሚ ዳግም ወደ ስልጣኑ ለመመለስ ያልተሳኩ ሙከራዎችን አድርጎ የነበረ ሲሆን፣ ነገር ግን እንደ አውሮፓውያን አቆጣጠር በ2003 ዓ.ም በጠና ታሞ ኮማ ውስጥ በመግባቱ ሚስቱ የወቅቱ የኡጋንዳ መሪ ያዌሪ ሙሴቪኒን ኢዲ አሚን የመጨረሻውን የህይወቱን ጊዜያት ወደ ሀገሩ ተመልሶ እንዲኖር ይፈቀድለት ስትል ጥያቄ ብታቀርብም የሙሴቪኒ መልስ ግን ሀገሪቱን በረገጠበት ቅጽበት ለፈጸማቸው እያንዳንዱ ወንጀሎች ቅጣቱን የሚቀበል ይሆናል የሚል ነበር። የኋላ ኋላ ግን በከፍተኛ ህመምና ስቃይ ምክንያት በደም ጭቀያት የገዛ የሀገሩ መሬት አልቀበልህም ብለው ሞቱን በሰው ሀገር ላይ አድርጓል። እናም በዚች ምድር ላይ እስካለህ ድረስ ክፉም ሰራህ ደግ በሰራኸው ልክ ማግኘትህ ግድ ነውና መልካም መልካሙን እናስብ፣ መልካም መልካሙን እንስራ እያልኩ የዛሬ ቪዲዮዬን እዚህ ጋር ላብቃ።
ቪዲዮውን ላይክ ማድረጋችሁን አትርሱ።